ወንድማችን ጻን ቅዱስ ይባላል እንደምንየው ወንድማችን ጻን ቅዱስ ወላጅ እናት አባት ሊያስተማሙትም የካቲት 12 ሆስፒታል ውስጥ ተጠሎ ነው የተገኘው አሁን ላይ 450 የሚገኙ የአይምሮ ማነጎኖቻችን አስፈላጊ እርዳታ እየተደረገላቸው ይገኛል ባሪያቸውን ህይወታቸውን እስክናውቃቸው እኚህም እዚህ ክፍል ውስጥ ያሉት ወንድሞቻችን ራሳቸውን የሚያውቁ ራሳቸውን የሚጸዳዱ በቀን ለሶስቴ ከዛም በላይ ዳይፐር የሚታሰርላቸው ወንድሞቻችን እዚህ ክፍል ውስጥ ያርፋሉ ባሪያቸውን ህይወታቸውን እስክናውቃቸው እንኳን ወደ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል እንኳን በደህና መጣችሁ ማስጎበኛችሁ ስሜ ሲሳይ ሸሌ ይባላለሁ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል የተመሰረተው በ1998 ዓ.ም እንጦጦ አካባቢ በአንድ በጎ አድራጎት ግለሰብ ነው እንዲሁም በአሁን ሰዓት ወደዚህ ወደ ግለሰብ ግቢ ውስጥም ተከራይተን ስንመጣ አሁን ላይ 450 የሚገኙ የአእምሮ ማነጎኖቻችን አስፈላጊውን እርዳታ እየተደረገላቸው ይገኛል አሁን ላይ የምንገኝበት አዳራሽ የወንዶች አዳራሽ ነው እንደምናያቸው ወንድሞቻችን አባቶቻችን በመዝናናት ላይ ነው የሚገኙት ያላቸውም እንደልባቸው የሚዝናኑበት አንድ ቲቪ ሩም ነው እንዲሁም ይሄም አዳራሻችን የተለያዩ አገልግሎቶችን የሚሰጣል ቁርስ ምሳ እራት የሚመገቡት እዚህ አዳራሽ ውስጥ ነው በሳምንት ሁለት ቀን ገላቸውን ይታጠባሉ ገላቸውንም የሚታጠቡት እዚህ አዳራሻችን ውስጥ ነው እንደምንመለከታቸው ግቢያችንም እንደልባቸው የሚንቀሳቀሱበትም አይደለም ባጣቃለ እንደምናያቸው ይሄ ወንዶች አዳራሽ ነው ማደሪያቸው በዛ በኩል ነው እሱንም እየዞረ መመልከት ይቻላል ወደዚህኛው ክፍላችን ወደዚህኛው ማደሪያችን ስንመጣ ይሄኛው የምንመለከተው የወንዶች የማደሪያ ቤቶቻቸው ነው እኚህ ወንድሞቻችን ትላም በየጎዳናው በየአስፋጠጋጠግ ዝናብ ጻራጥም ሲፈራረቀባቸው ፍጹም ራሳቸውን ከማያውቁበት ስፍራ ከተለያዩ ወንዝ ዳር ገንዳ አካባቢ ተቢያ የምንላቸው አካባቢያት ላይ ከጎዳና ወደ ማዕከሉ ሲመጡ መጀመሪያ የሚያፉበት ክፍል የምንመለከታቸው ክፍል ውስጥ ነው ባሪያቸውን ህይወታቸውን እስክናውቃቸው እኚህም እዚህ ክፍል ውስጥ ያሉት ወንድሞቻችን ራሳቸውን የሚያውቁ ራሳቸውን የሚጸዳዱ በቀን ለሶስቴ ከዛም በላይ ዳይፐር የሚታሰርላቸው ወንድሞቻችን እዚህ ክፍል ውስጥ ያርፋሉ ባሪያቸውን ህይወታቸውን እስክናውቃቸው እጅግራቸውም በሰንሰለት በብረት ካቴና ይታሰራሉ በንጋታው ሆስፒታል እስኪሄዱ እንዲሁም ወንድማችን ጻን ቅዱስ ይባላል እንደምንየው ወንድማችን ጻን ቅዱስ ወላጅ እናት አባት ሊያስተማሙትም የካቲት 12 ሆስፒታል ውስጥ ተጠሎ ነው የተገኘው በሰዓቱ የሆስፒታሉ አንድ ዶክተር ነው ያገኘው የሚደረግለት ህክምና አደረገለት ከአቅሙ በላይ ሲሆን ወደዚህ ማዕከል ያመለከተው ማከሉም የነጻ ሊያመጣው በሄደበት ሰዓት ሂስትሪውን ያፈላለገው ሂስትሪው ተገኘ ወላጅ እናት አባት ነማንኑ የታከባቢኑ ሊገኙ ማልተቻለም እንደምንየው በዚህ በጻነቱ ግራጁ ታጥፋለሽ ግራጁም እንዲሁም እንደምንመለከተው ግራጁ ታጥፋለሽ ግራግሩም እንዲሁም አንደበታለው አንደበቷ ይናገርም ጆሮ አለው የማይሰማም እንደሌሎች ጻናት ራባይን ጠማኝን ለይቶ መናገርም አይችልም እንደምንየው ፊቱ ለም እንኳን የሰው ደስታ የሰው ፈጣ ሶሲያል እንደሌሎች ጻናት ደስታ መልከተም ማሳያሳየንም በራሱ የታሪክ ውስጥን የሚጫወተው ቁርስ መሳራት እንዲሁም እየታሰበለት በቀን ሶስቴ እንዲሁም እንዲመገብ እንደሚደረግ ነው እንዲሁም አንደበታለው አንደበቱ ምላሱም እንደዚሁም እንደሌሎች አያላመጣቸው ማላመጥ የማይችላቸውን ነገሮችን ይወስዳል ማለትም ነው ወንድማችን ህፃን ቅዱስን እንደምናየው እንዲሁም እዚሁ ራሱ ላይ ነው የሚጸዳደው እንዲሁም ዳይፐር ይጠቀማል እንዲሁም እንደምናያቸው ወንድሞቻችን ከጎዳና ወደዚህ ማህበረታቸው ሲመጡ እኚህ ክፍላት ውስጥ ያርፋሉ የመጀመሪያ የሚያርፉበትን ክፍል እንደተመለከተው ነው
ፈቃደኞች ካመለከቱን ዛሬ 5 አመት በፊት እንዲሁም ይሄን ጻንከ የካሪታ ሶለት ሆስፒታል ስናመጣው ዛሬ ላይ በማከሉ 5 አመታቶችን አስቆጠሯል። ወንድማችን ጻንቀዱስ ትላንትና ከሆስፒታል ስናመጣው እንዲሁም ፍጹም ራሱን የማኪሎ ይወረደ አንደበት አለው አንደበቱ መናገር የማይችል ለፍስፍስ የሆነ ወንድማችንም ነበር ኪሎ በጣም ይወረደ እንዲሁም ማለትም ዛሬ ላይ በማክርስ በተደረገለት በተለያዩ በግል ሆስፒታሎች በበጎ ፈቃደኞች አማካኝነት ህክምና ሲከታተልም ነበር እንዲሁም ጭንቅላት እንዲሁም ከምንም በላይ የነርቭ ችግር እንዳለበትም ነግረውና አሁን ላይ ኪሎ ጨምሮልን እንደምናየው ራሱን ችሎ መራመድ ባይችልም በሰዎች ድጋፍ በሰዎች ተመርኩዞ መንቀሳቀስ ይችላል የሚሄድበትም ሙሉ ለሙሉ ባያቆም በደፈና ወይንም በደመ ነፍስ ነው የሚንቀሳቀሰው አሁን ለምን እንደምንመለከተው ወንድማችን ጧጧት እንዲሁም የጣጻይ የሞቀ የሚገባበትም ታየማለው እንዲሁም እንደምናየው እዚህ ክፍል ውስጥ ማታማታ የምንረማመድበት ላይ ፍራሾች እየተነጠቁ የሚተኙ ወንድሞቻችንም አሉ ካለን ከቦታ ተጠበች ችግር እንዲሁም እንደምናየው የሁሉም አልጋ ባለ ሶስት ነው ላይምሮማን አይመከርም ካለን ከቦታ በችግር አንጻር ግን የሁሉንም አልጋ ባለ ሶስት ነው ማለት ነው እንደምናየው ነው የወንዶች መኖሪያ ያላቸው ክፍሉስት ያሉት ከተላንቲዮታቸው ከተናንተ ማንነታቸው እንደ ባህሪያቸው የባህሪ ለውጥ ያሳዩ ነው ወንድሞቻችን ወረዚህ ክፍሉስት ይሸጋገራሉ ክፍላቸውንም ከታች እንደምናየው ጋራ ጉታ ማይነው ቦታ ወደ መኖር አቤት ተለወጠልኝ ለክና እንደናንተ የሚመጡ በጎ ፍቃደኞች እንዲሁ ይሄን ጋራ ማይነው ቦታ ወደ መኖር አቤት ለውጠውልናል ቤቶቻቸውንም እንደምናየው በቆርቆሮ እንዲሁም የተሰሩም ናቸው በበጎ ፍቃደኞች አማካኝነት እዚህ ክፍሉስት ያሉት ወንድሞቻችን የባህሪ ለውጣቸውን እኛው ሳኑን የጤና ባለሙያዎች ናቸው የሚነግሩን በእነሱ አማካኝነት ከክፍል ክፍል ከቦታ ቦታ ይሸጋገራሉ እንደምናያቸው ክፍላቸውም እዚህ ክፍል ውስጥ ያሉት ወንድሞቻችን ከትናንት ህይወታቸው ከትናንት ማንነታቸው ለውጥ ያመጡ የምንላቸው ወንድሞቻችን እዚህ ክፍል ውስጥ አሉልን በቁጥር የምንጠራቸው ራበኝ ጠማኝን መናገር የማይችሉ ቢሆንም ሌሎች ግን እንደ ባህሪያቸው ለውጥ አምጥተው ራበኝ ጠማኝን አመመኝን የሚናገሩ ወንድሞቻችን እዚህ ክፍል ውስጥ አሉልን ክፍላችንም እንደምናየው እዚህ ክፍልም ካለን ከወታጠበት ችግር አንጻር እንዲሁም ማታማታ ላይ የምንረማመድበት ለፍራሾች እየተነጠፉላቸው የሚተኙ ወንድሞቻችንም አሉ ካለን ከቦታ ተጠበች ችግር እንዲሁም እንደምንየው የወንዶች የመኖሪያ ቤቶቻቸው የባህሪ ለውጥ ያሳዩንን ወረዚህ ክፍል ውስጥ እናሸጋግራቸዋለን እንደምንየው